ተከልክለ ገነት ሰይጣን ጋር ብትቀርብ አቡ በጫማ ጥፊ ነው የሚቀበል አባት ድቡ አድርጎ ነው የሚደፋ። ስለዚህ አንዳንዴ ለሰይጣንም ስታወሩ አረጋግታችሁ አውሩ። ምክንያቱም ሚኔቨር ነው ሲኦል ትገባ ገነት ትገባ ሳታቅ ከሰይጣንም ጋር ብዙ አትጣላ። እውነቴን ነው የምነግርህ፣ ከሰይጣንም ጋር ብዙ ብዙ አትጣላ። ነግሬሃለሁ። የስ ጀለሱ ምናምን ከሆንሽ ገራፊ ምናምን ሊያደርግ ይችላል። ሰይጣን ራሱ ገብቷል፣ ገራፊ ምናምን ያደርግሻል። አንዳንድ ነገሮች ቦታ ይሰጣል። ግን ሰይጣንን በጣም የምጠላ ከሆንክና ከተገኘ እዛ ዘይት ውስጥ ነው የሚቀቅለ። ስለዚህ ያንን ነው የምልህ። አዎ ገራፊ ምናምን ያደርጋል ጀለሱ ኮንክ፣ አለበለዚያ አይሰማ። እሺ ሌላስ? አረ ደስ ያለችኝ ደግሞ ዮንዬ ብቻ ብላ ነው ላስላስ የምታደርገኝ። ዮንዬ ጥሮተኛው ለአንተ ሲል ቲክታክ በተዘጋ አሜን። ቲክታክ ቢዘጋ እኔን ተከትላችሁ ሌላ ቦታ ነው የምትሄዱት አይደለ? እኔን ተከትላችሁ ሌላ ቦታ ነው የምትሄዱት። በእውነት ነው የምለው። አረ ዮኒ ማኛ አክሴፕት አድርገኝ አላለኝም አንዱ ወይ መድኃኔዓለም? አይ ሆይ ሆይ ባላለሽ አለ። ለማንኛውም የአራዳ ልጆች ቤት ልሄድ ነው፣ ሰላም ልበላችሁ ብዬ ነው። መልካም ጊዜ ይመቻችሁ ፈያ